እስኪ ለቲክቶክ ለምለቀው ሙዚቃ ሰርቻለሁ አለ። በደንብ ቅረጸኝ። ሀደ ክለተ ሰለስተ ጀምር። ማለዳ ማለዳ መጣሽ ለማለዳ መጣሽ ለማለዳ ምን ፈራ ሆዴ እዚህ ለማለዳ ማለዳ መጣሽ ሙሽግ እንደም ሰሰሽ ትመለሻለሽ ወሄጃ እንደሌለኝ በደንብ ያወቅሽ ለቀልቢ አይደለሁም ወዴት ስለሽሽ አመድን ቡና አርጋው ያች በላይነሽ መጣሽ ለማለዳ ምን ፈራ ሆዴ ለዚህ ለማለዳ ማለዳ መጣሽ አህለኒ አማማት አማማት ነው ወይ አህለኒ አማማት አማማት ነው ወይ ወጭብሽ ላለጡት አንድ ቀን ሳላ አይ ለእንደዚህ በከንቱ ልጠፋ ነው ወይ መጣሽ ለማለዳ ምን ፈራ ሆዴ ምን ፈራ ሆዴ ለዚህ ለማለዳ ከት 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 ኩች ኩች አለጡት አረ በስማ ሚገርም ኤክስፕሬሽን እኮ ነው ዋይ አንተ ለዚህ ልጭንቅ ሰዓት ሆነን ራስ ለሱ ብቻ ነው የሚታየህ ያለ አረ ደዚ ይሄማ ያበደ ነው አብይ ራሱ የሚወደው ይመስለኛል ምን አለ በለኝ ራሱ ይደውልልሃል ምን አለ በለኝ እስኪ ለሱ ፈጣሪ ልቡን ያራራልን ለኔማ በድፍረት ለቤት ድረስ ስጠት አይጀለት ለሄድ አስብ ያለው ለአዲስ አመት እኔን ሳትወስደኝም ደዚ ይዘኛ ትሄድ ካል ተጃጃል ከነዳለን ያለ ሰንደል ገራ ሆዴ ወንጆሊ ማለ